ማናችንም በህይወታችን አንዳች ችግር ሲገጥመን አንዳችን ደግሞ ለዛ ችግር መፍትሄ ልንሆን እንችላለን ምናልባት ለዛ ችግር መፍትሄ ሊሆን የሚችል ነገር እንደየሁኔታው እንደየሰውም ሊለያይ ይችላል በቅዳሜን ከሰዓት የተለያዩ እንግዶች በተለያዩ ርዕሶች ዙሪያ እዚህን ጋብዝና እንወያያለን አሁን በዚህ ሰዓት አብሮን የሚቆዩት እንግዶቻችን በህይወታቸው ምናልባት የመጨረሻው የሚባለው ትልቅ የሚባለው ችግር ገጥሟቸው ይሆናል ግን ህይወት እስከቀጠለ ድረስ መፍትሄ አይጠፋምና ለናወራ እዚ ስቱዲዮ መጥቷል ምንድነው የተፈጠረው እንደማናቸው እስኪ ወደ መጀመሪያ ወደ ኮኮቤ ወደ አንቺ እንምጣ ኮኮቤ ተስፋዬ እንግዲህ በሆነ አጋጣሚ ወደ አዲስ አበባ መጣሽ በብዙ ስራ ውስጥ አለፍሽ በድንገት ከባድ አደጋ ገጠመሽ ወደዛ ከመለፋችን በፊት ግን ወደ አዲስ አበባ የመጣሽበትን እና በምን አይነት ስራ ላይ ትሰሪ እንደነበር እስኪ አጫውቺን ሰው ተቀጥሬ ነበር የምሰራው አሁንም ግን ከዛ ህይወት ውስጥ አልወጣሁኝ ሰው ነው ስሰራ የነበረው የመጣሁትም ለመስራትና ለመለወጥ ብዬ ነው ከየት አካባቢ ነበር የመጣሁት ከሞጆ ነው የመጣሁት አዲስ አበባ ሰው ቤት ምን ያህል አመት ሰራሽ ለሶስት አመት ያክል ሰራሁኝ ከዛ ደግሞ በመሀል አቆምኩኝና ቤት ተከራይቼ ነበረ ስኖር የነበረው ተመላላሽ እየሰራሁኝ ስሰራ የነበረው ስኖር የነበረው ራሴ ሳስተዳድር የነበረው ማለት ነው ምን አይነት ስራዎችን ነበር የምትሰሪው ድንች ቀቅዬ ጠጅ ቤት አዙሮ በመሸጥ ከዛም አልፎ ተርፎ ደግሞ ሰው ቤት ልብስ እያጠብኩኝ ነው ተመላላሽ እየሰራሁኝ ነው የኖርኩት ኑሮን ለማሸነፍ ራስሽን ለማሸነፍ ከዚያ በኋላ ነው ዩኤልን የወለድሽው እስኪ ንገሪኝ ስለሱ ለምንስ ብቻሽን አሳደግሽ ልጅ ያገኘሽበትን አጋጣሚ ከዛ በኋላ ዩኤልን ስታሳድጊ በምን አይነት ጥረት ውስጥ ነበር ስትኖር የነበረው ንገሪኝ ዩኤልን ትዳርጄ ነበረ ሳስተዳድር አብረን ስንኖር የነበረው ነው አባትየውም የቀን ስራ በመስራት ነው ሲያስተዳድረን የነበረው በሆነ አጋጣሚ አልተስማማንም ተለያየን እና ልጁ ደግሞ እኔ ጋር ነው የነበረው ብቻዬን ነው ለፍቻ ያሳደግኩት ሀገር ነው የሚያውቀው ለፍቻ አለው እውነት ለመናገር ጠጅ ቤት ድንች ተሸክሞ ሄዶ መሸጥ ማለት ምን ማለት እንደሆነ ማንም ሰው መቼም ይገባዋል አንድ ልጄ ነው መተኪያ የሌለው ለሱ ደፋ ቀና ብዬ አንድ ቀን እረፍት እንኳን ሳያምረኝ እንደ ሰው ለብሼ አጊጭ አይደለም እውነት እዚህ የደረስኩት እና ለእኔ ከባድ ነው ይህንን ነገር እኔ ያው ምናልባት ከባድ ነው ያው እንግዲህ ጎበኛ የኮኮቤ ልጅ በህይወት ሲለይ ወይ ደግሞ ባጋጠማቸው አደጋ ሲለይ በሰዓቱ ቀድሞ ከደረሱ ሰዎች መካከል አንተ ነህ እና ምንድን ነበር የተፈጠረው በሰዓቱ በወቅቱ እኛ ቤት ነበረች እሷና በአጋጣሚ ስራ ውላ ነበር የመጣችው እና እጅግ በጣም ደክሟት ነበር መታኛ ቤት ቁጭ ብላ ነበርና ተደወለ ስልክ ወዲያው ሲደወል ስልኩ ላይ ራሱ የሆነ የጩኸት እንትን ነበረና ስልኳ ወደ እኔም ጆሮ ይሰማ ነበርና እሷ ስልኩን መሬት ስትጥለው እኔ ቀድሚያት ወጣ ቀድሚያት ሄጄ ግቢ ውስጥ ስገባ ቃጠሎ ነበረ በወቅቱ አንድ ሴት ትጮህ ነበረ ቀድማ ምንድን የሆነው ስላት ተቃጠለ አለችኝ ልጁስ ነው ያልኳት መጀመሪያ ስደርስ ልጁስ ስላት ወጥቷል አለች እኔ ተመልሼ ከግቢ ወጣሁና የት ነው ያለው ልጇ ስላት ሌሎችን ሰዎች ስጠይቅ እዚህ ገብቷል ከሌሎች ልጆች ጋር ብለው አሳዩኝ የጠቆሙኝ ቤት ስገባ ሌሎች ትንንሽ ልጆች ነበሩ የመጡት እና እሷ አልነበረም ተመልሼ ወደ ግቢው ስመጣ እሷ ትመጣ ነበረ ከቤት እየሮጠች ትመጣ ነበረ እና ልጄን ማየት እፈልጋለሁ እኔም ወደ እሳቱ ገባለሁ እሱ እሳት ውስጥ ካለ እኔም ገባለሁ ብላለች እና እሷን ነው እኔ ያስኩት የነበረው እና ከዛ በኋላ
አሳዛኝ ነበር። እኔ እሷን ልጃት ወደ ውጭ አወጣት። እሷ ተታገለ ነበር ወደ ሳቱ ለመግባት ነበር። ሚነደው ሳት በጣም አይለኛ ነበር። አሶጥቼ ጎረቤት አስተኝመት ከዛ በኋላ ራሷን አጣቀፍ ፊንት ነበር ያደረገችው። ልጆች ጠረችው የዘዋት ወደኛ ቤት ወሰዷት። እዛ እንድታርፍ ምክንያቱም የነበረው ነገር ሰዎቹ ሲያወሩ የነበረው ሌሎች ሰዎች ጋር ቆሞ ሲያወሩ የነበረው ነገር እንኳን ለእናት ቀርቶ ለሌላ ሩቅ ለሆነ ሰው በጣም የሚዘገንን ስለነበረ እሷ ጆሮ በወቅቱ መስማት ስላልነበረባት ወደኛ ቤት ወሰድናት። እኛ ቤት እንድታርፍ አደረግናት። እኛ ቤት ቆይታ በነጋታው ጠዋት ነው ያረዳናት። እኔ በዛው በወጣሁበት ሌላ ጋር አደርኩኝ። ሰዎች ሄደው እኛ ሆስፒታል ይዘነው እንደሄደና ጨሳፍኖ እንዳልሞተ ነበሯት። እኔ በዛው አደርኩ። ጠዋት ስመጣ እኔን ስታይ ነው ማልቀስ የጀመረችው። አውቄዋለሁ ያለች ማልቀስ ጀመረች። አንድም የተረፈ ንብረት የለም፣ የተረፈ ምንም አይነት ነገር አልነበረባትም። ቆርቆሮ በቆርቆሮ ነበር ቤቱ በሙሉ ነበር እና ልጁን በዛ ውስጥ ነበረ። ከዚያ የነበረ ነገር አሳዛኝ፣ በጣም አሰቃቂ ነበር። ኮኮቢያው ሀዘኑ ከባድ ነው። ያው አንድ ልጅሽን ነው ያጣሽው በሰዓቱ እና ምናልባት እዩኤልን ለማሳደግ የሄድሽበት መንገድ ምን ያክል ሩቅ ነው? በምን አይነት መንገድ ነበር ያሳደግሽው? ምን አይነት ቦታ ነበር የምታስተምሪ? እዩኤል ላንቺ ምን አይነት ልጅ ነበር? እዩኤል ለእኔ ሁሉ ነገሬ ነው፣ ተስፋዬም ነበር። ጥሩ ደረጃ ደርሶ እኔንም ከእንደዚህ ከእንግልት ያወጣኛል፣ ይረዳኛል ብዬ ሳስብ የነበረው ልጅ ነው። ባጭሩ የቀረብ ሰባት ቤት ነው ተመላለሽ ሳር እየሰራው ሳሳድኩ የነበረው እንዳይጎልበት ማለት ሁሉንም ነገር ማሟላት ባልችል የተወሰነውን እንኳን ብሸፍን ብዬ ነበረ። ግን አልሆነም። ቢያንስ ቢኖረ ኖሮ በዛን ሰዓት ወጥቼ አልሰራም ነበር። ጠብቄ የማድንበት መንገድ ይኖር ነበር፣ ግን አልቻልኩም። ጎበኛ፣ እስኪ አንተ ልጠይቅህ። ምክንያቱ በትክክል ይታወቃል ማለት የእሳት አደጋው በምንድን ነው የተነሳው? እሱ ውስጥ ሆኖስ ሊደርስለት የቻለ ሰው አልነበረ? ምክንያቱም እንደሰማሁት ግቢ ውስጥ ነው አይደለ? ቤቱ ግቢ ውስጥ ሰው ነበረ እና እሱ ቤት በነበረ ሰዓት እሳት አደጋ ውስጥ በምንድን ነው የተነሳው? መብራት ጠፍቶ ሲመጣ ነገር ሰምቻለሁ እና እስኪ ግልጽ አድርግልን። በቅርብ ሰው አልነበረም ሊያድነው የሚችል ሰው? ሰዓቱ አርብ ቀን ነበር። ሰዓቱ 2 ከ20 ከሩብ አካባቢ ነው ሰዓቱ የመጣውና ልክ መብራቱ ሲመጣ ገብቶ መብራት አበራ እና ሶኬት ሰካ ነው የምትለው ጎረቤት የነበረች ሴት። እኛ በወቅቱ ስንደርስ በሩ ተዘግቶ የነበረበት ቤት በሩ ተዘግቶ እሳት የያዘው የነበረው የበሩ እንትን ነበረ፣ በሩን ነበር ሲያነድ የነበረው እና እሱ ቤት ገባ። ቤት እንደገባ ነው እሳቱ የተነሳው ነው የምትለው። ልክ እኛ ጋም ስትደውል 2:20 አካባቢ ነው። እኔ ወደ እሳት አደጋ የደወልኩበት ሰዓት ደግሞ 2:25 አካባቢ ነበር። እዛ ቦታ ላይ ስንደርስ ማለት ነው። ልክ ቦታው ላይ እንደደረስኩ እሳት አደጋ ነው መደወል የጀመርነው። ልጁን ሳጣው እኔ ወደ እሳት አደጋ መደወል ጀመርኩ። ወቅቱ በሩ አልከፈት ብሎ ነበር። እሱ የነበረበት በር ከውስጥ ቆልፎት ስለነበር መክፈት አልተቻለም። በጀርባ ተዞሮ ነው በሩ የተከፈተው። በሩ ሲከፈት ልጁ ቁጭ ባለበት ነው አደጋው የደረሰበት የነበረው። የተቀመጠበት ቦታ ላይ ስለነበረ እዛችው ቦታ ላይ እጅግ በጣም አሰቃቂ። ማንም ሰው ድጋሚ ሊያየው ማይሻ ድጋሚ መስማትም በጣም አሰቃቂ ነበር የነበረው ነገር። ምናልባት ጎበኛ አንተ በቅርበትም ታውቃታለህ እና ኮኮቤ እናንተ አካባቢ እየተመላለሰች የተለያዩ ሰዎች ቤት አንተ ያለ በግቢ ጨምሮ ብዙ ስራዎችን እየተመላለሰች ትሰራ ነበር። ወንደላጤዎች ቤት እንደዚህ የተለያየ ቦታ
ልብስ በማጠብ ምናምን ኮኮቤ ስታጋት ላንተ ልጁንም በቅርበት ታቋለ በሰዓቱም ቀድሜ ድረስኩ አንተ ነህና ምን አይነት ሰው ነች ኮኮቤ? ለልጇ ምን አይነት ሴት ነበረች? ምን ያክልስ ነው ለፍታ ያሳደገችው የሚለውን እስኪ ንገረ። እጅግ በጣም በሚገርም ሁኔታ ድንች ትሸጥ ነበር። ባሊ በጭንቅላቷ ይዛ አንድ ባሊ በጭንቅላቷ አንድ ባሊ በእጇ ይዛ ነበር። ከሰፈሯ ጠጅ ቤቱ ያለበት ድረስ ይዛ ስትሄድ የነበረውና አሁን ደግሞ በቀር ሰዎች ቤት ስትሰራ ሰባት ወንድ ላጤ ቤት ነው የምትሰራው። ጣዋት ከአንድ ሰዓት በፊት ወጣ ማታ ከሁለት ሰዓት በኋላ ነው ቤቷ የምትገባው። የዛለት እኛ ቤት የመጣችበት ሰዓት ሰባተኛ ቤቱን ደክሟት ትታ ነው የመጣችው። ለብቻ ኑሮም እንደዚሁ ይከብዳል አይደለም? ልጅን ለማሳደግና ታታሪ ሰራተኛ እንደነበርሽ ልጅን ስታሳድጊ እንደነበረ በአካባቢሽም ያለው ሰው ሲናገር ነበርና ከዛ በኋላ አሁን በምን አይነት ሁኔታ ላይ ነው ያለሽው? የት ነው ተጠግተሻለሽ? ምክንያቱም ከዛ በኋላ ምንም እየሰራሽ አይደለም። እየሰራሽ ዩኤልን ነበር ለማሳደግ ከስር ከስር እንትን የምትይውና ከዛ በኋላ አሁን የት ነው ያለሽው? ኑሮሽ በምን አይነት ሁኔታ ላይ ነው ያለው? ኑሮ እንግዲህ ሰዎች ነው ማለት የሰበሰቡኝ ሰዎች ናቸው። አሁንም እዛው ነው ያለሁት። መጠለያም የለኝም። እቃዬም ተቃጥሏል። ምንም የተረፈኝ ነገር የለም። እስካሁን እዛው ቤት ነው ያለሁት። እንግዶቼም ማለት አስተናግጄም ስላልጨረስኩኝም ምንም ወደዚህ ወደዛ አላልኩም። ቁጭ ብዬ ነው ያለሁት። ስለዩ ምናልባት ትንሽ እናንሳና አንቺ በስራ አጋጣሚ አምሽተሽ መግባት ሰዎች ቤት መስራት በተደጋጋሚ የነበሩ ነገሮች ናቸውና እንደ እናት ደግሞ ልጅን ማጣት ራሱን የቻለ አንድ ከባድ ነገር ነው። በሰዓቱ ያው ዩኤል ሁሌ ቀድሞሽ ገብቶ ቤት ውስጥ ነው የሚጠብቅሽ እና ከዛ በኋላ የተሰማሽ ስሜት ምንድን ነው? ዩኤል ያበረታሽ ይመስለኛል እንደኔ ጠንክረሽ እንድትሰሪ እሱ እንዳይጎልበት ብዙ ነገር አበርትቶሻል ብዬ አስባለሁና ዩኤል እንዴት ነው ላንቺ? ማለት ታዛዥ ነው፣ ተላላኪ ነው፣ ሁሉም ጋር የሚገባና ፈጣን ልጅ ነው። እንደ አዲስ የመጣ ሰው እንደ ዘመዱ የሚያይ ግቡ ብሎ የሚጋብዝ ለሁሉ ታዛዥ እኔንም በተቻለኛ በሚችለው አቅሙ እያገዘኝ የኖረ ልጅ ነው። ጎበኛ አንተ በቤት ክራይ ነው እየኖርክ ያለውና ይህ ነገር ሲከሰት ወደ ቦታ ሄድክ? ከዛ በኋላ ልጁን ሆስፒታል እንደወሰድከው ነገርካትና አንተ ሌላ ቦታ ተደብቀ አድረ ጧት እንደመርዶ ተነገራት? ከኮኮቤ ጋር ምን ያክል ትተዋወቃላችሁ? አብሮ እንደመኖር እንደመተዋወቅ እንግዲህ አካባቢው ካለ ሰው ጋር ያደረጋችሁላት ነገር አለ እሷን ለማገዝ? አዎ፣ በተወሰነ መልኩ ተሞክሯል። እንዳልኩ እንትን ያለ አይደለም፣ ኦርጋናይዝድ የሆነ ነገር አይደለም እንጂ በተለያዩ ሰዎች ብዙ ደጋግ ሰዎች አሉ። በወቅቱ በሆነው ነገር የቀብሩን ማስፈጸም ያለውን እሷን በማጽናናት በተለይ የፈረንሳይ ወጣቶች እጅግ በጣም ልናመሰግን እንወዳለን። እነሱ በወቅቱ በነበረው ነገር ህዝቡን አስተባብረው ወጣቱን አስተባብረው ለእሷ የሚገባውን ነገር ለቀብሩ የሚሆነውን ነገር አንዳንድ ነገሮች ንፍሮ ምናምን የሚደረግበትን ለቀብር የሚሆኑ ነገሮችን የሳጥን መግዣ የአካባቢው ወጣቶች ነው አስተባብረው እንትን ያደረጉላት። ከዛ ባሻገር ወደ ወረዳ ሄደው ቤት እንዲሰጧት ተጠይቋል። ወረዳውን በጎ ምላሽ አለው። እስካሁን ድረስ ባይፈጸምም ጉዳዩ በጎ ምላሽ እየሰጠ ነው። ፖዚቲቭ ነው ያለው ነገር አሁን። ምናልባት እንግዲህ ፈቃዳቸው ከሆነ በተወሰኑት ቀናቶች ይሰጡናል ብለን እናስባለን። እሷ ያለችው ተጠግታ ነው፣ እኛ ተከራይተን ያለ ነው። እኛ ጋር ነው እሷ ያለችው አሁን።
በዚህ ሁኔታ መቆየት የለባትም ምክንያቱም እሷን ሰርታ መታደር ራሷን መታስተዳደር ሰው ስለሆነች በዚህ ሁኔታኛ ጋር ብትቆይ ምንም ችግር የለውም ግን ለሷ ለሞራልዋ እስከመቼ ነው እኛ ጋር ልትቆይ የምትችለው ወረዳው አሁን አፋጣኝ ምላሽ ቢሰጠን የጀመርነውን መለመን የጀመርነውን ሰዎችን ማስቸገር አስቸግረን የተወሰነች ያህል ቤት እንኳን ብንሰራላት መቋቋሚያ ቢሆናት ምክንያቱም በጣም ከባድ ነው እንደናት እንደወላጅ የሆነ ስታስብ ልጅን የሚያክል ነገር ማጣት ያው አድዎ እንኳን በእንደዚህ አይነት ሁኔታ አይደለም ድንች ሸጣ ሰባት ቤት እየሮጠች ሰርታ ላሳደገችው ልጅ ይቅርና እኛ በተመቸው ሁኔታ ለምናሳድጋቸው ልጆች በጣም እጅግ በጣም የሚቆረቆር ነው እንኳን ለእናት ቀርቶ ለሚሰማ አሁን ይህንን ታሪክ ለሚሰሙ ሰዎች ሁሉ በጣም ዘግናኝ ነው ያየን እኔ ሌሎች የሰፈሬ ጓደኞቼ የፈረንሳይ ልጆች የልጁን አሟሟት ያዩ ሰዎች እጅግ በጣም ነው የሚያሳዝን እጅግ በጣም ልጁን ለሚያውቁ ሰዎች ደግሞ እጅግ አሳዛኝ ነው እና ቢረዷት ሰዎች ዩኤል እንግዲህ 10 አመት ነው በድንገት እንግዲህ በሞት ያጣ ነው ወደ 3ኛ ክፍል ገብቶ እንግዲህ ትምህርቱን የሚቀጥል ነበር ግን ያልታሰበ አደጋ ደርሷል ኮኮቤ በርግጥ በምንም ነገር ሊተካ የማይችል ልጇን ያጣችው ግን አሁንም በህይወት እስካለች ድረስ እሷ የምትፈልገው የሚያስፈልጋት እርዳታ አለና ነው እኛም ወደዚህ እንድትመጡ የሚያስፈልጋትን ነገር እንዲደረግላትም ስንል ነው ሌላ ምናልባት የሰው ልጅ መጀመሪያ ያው በስነ ልቦናው በደንብ መጠንከር በሁለት እግሯ መቆም ከዚህ ስሜት መውጣት ከባድ ነው ግን ሊረዳት የሚችለውን ነገር እኛም ለማድረግ ዝግጁ ነን ምናልባትም በኋላ ላይ የስነ ልቦና ባለሙያ በዚህ ጉዳይ ላይ ትንሽ እንዲያወራም ጥረት እናደርጋለን ለአሁን ግን እንደው ቀረ የምትሉት ነገር ካለ ማለት የምትፈልጉት ነገር ካለ እስኪ የምትናገሩት ነገር ካለ በሉ ኮኮቤ ማለት የምትፈልጊው ነገር አለ የጀመርነው ነገር አለ እንደ ወረዳ ወረዳውም ፈቃደኛ ሆኖ ቦታ ለመስጠት ከተቻለም ደግሞ ቤት ለመስጠት ቃል ገብቶልናል ያንን ቃል የገባልን ነገር መጨረሻ እንዲያደርስልን መልእክት ማድረስ ፈልጋለሁ የተዘረጉ ያሉ እጆች አሁንም ቢቀጥሉልን እርዳታቸውን የልጅ ሀዘን ከባድ ነው ልጇን ባይተካላትም መጽናኛ ሊሆናት ስለሚችል የአካባቢው ሰዎችና ሌሎችን ባለሀብቶች ፈቃደኛውን ደጋግጆች ብዙ እንዳሉ እናቃለን እነኛ ደጋግጆች ለኮኮቤ ተስፋዬን ቢዘረጉላት የሚል መልእክትን ያለን እስካሁን ለረዳችሁ ልጆች ለፈረንሳይ ልጆች እሳቱን ለማጥፋት ለተረበረበችሁ እሳቱን ለማጥፋት ለመጣችሁ ለፖሊሶች ለአካባቢው ወጣቶች በተለይ ለፈረንሳይ ወጣቶች እናመሰግናለን እግዚአብሔር ይስጥልን አመሰግናለሁ ኢቢኤስ እዚህ ጋብዛችሁ እንድትረዳ ያመቻቻችሁላት እግዚአብሔር ይስጥልን ሌሎችም ስማችሁን መጥቀስ ያልቻለን እግዚአብሔር ይስጥልን እናመሰግናለን ለረዳችሁ አሁንም እርዳታችሁ ይቀጥል ነው ማለት ያው እንግዲህ ኮኮቤ ፈጣሪ ጽናቱን ይስጥሽ እንድትበረቺ ማገዝ ባለብን መንገድ በቻልነው መንገድ እኛን እናግዛለን እስከቻልነው ድረስ ያው እንግዲህ የቀረውን በጊዜ ሂደት ውስጥ ሁሉም ነገር መስተካከሉ አይቀርምና ጊዜ ይፈልጋል ሁሉም ነገር ባንዴ አይመለስም ያንን ጊዜ እንግዲህ እየጠበቀን መቻል ምንችለውን ሁሉ እናደርጋለን የስነ ልቦና ባለሙያ ጋርም እየተገናኘሽ በቀጣይ ህይወትሽ ላይ አንዳንድ ነገሮችን ማውራት አስፈላጊ ስለሆነ እሱን እኛ በጥሩ ሙያተኛ እየታገሽ ወደ ቀጣይ ህይወትሽ እንዴት ህይወትሽ በተወሰነ መልኩ መስተካከል ይችላል የሚለውን ያለውን ነገር ከስነ ልቦና ባለሙያ ጋር እየተገናኘሽ ትማከራለሽ እዚህ ድረስ መጣችሁ ከኛ ጋር ላደረጋችሁት ቆይታ እናመሰግናለን።
ቀደም ሲል እንግዲህ የ10 አመት ልጇን በድንገት ባሰቃቂ አደጋ ካጣችው ከኮኮቤ ጋርና የአደጋ ሲደርስ በዛ በሰዓቱ ከነበረ ወዳጇ ጋር እንግዲህ ቆይታ አደረግን። ኮኮቤ ከምንም በላይ እንግዲህ ማይተካ ልጇን አጣለች። የስነ ልቦና ምክር አገልግሎት ያስፈልጋታል። ሌሎች የሚያስፈልጓትንም ነገሮች እንግዲህ ቀደም ሰምተናል። ሁላችንም እንደርስላታለን ብለን እናስባለን። አሁን ግን እንግዲህ ከፍካት የስነ ልቦናና ማማከር አገልግሎት አቶ ኤርሜስ ኪሮስ እዚህ አጠገባችን አሉና መጀመሪያ ማንሳት የምፈልገው ስለምትሰጠው አገልግሎት ማለት ስነ ልቦና የማማከር አገልግሎት በራሱ ይለያያል አይደል? የትዳር አለ የምንም ያንተ ምን ላይ ነው? የስነ ልቦና አማካሪ ነኝ። በዋናነት ትኩረት አድርጌ የምሰራበት ትራውማ ካውንስሊንግ የምንለው ነው። እንግዲህ ትራውማ የምንለው ነገር የሰው ልጆች ያልጠበቁት ያላሰቡት አሰቃቂ አጋጣሚ ሲገጥማቸው ማለት ነው። እና ይህ አሰቃቂ አጋጣሚ ልክ እንደ ኮኮቤ አይነት ልጅን አሰቃቂ በሆነ አጋጣሚ ማጣት ሊሆን ይችላል፣ የመኪና አደጋ ማጋጠም ሊሆን ይችላል፣ የመደፈር አጋጣሚ የደረሰባቸው ሰዎች ሊሆን ይችላሉ፣ እርስ በእርስ በሚኖር ጦርነት የሚወዱትን ሰው ያጡ ወይንም አሰቃቂ ነገር የተመለከቱ ሰዎችን ሊሆን ይችላል። እንደዚህ አይነት ሰዎችን በማገዝ ላይ የበለጠ ትኩረት አደርጋለሁ። ከባድ ይመስላል ስራ? በጣም ከባድ ነው። ማለት የሰዎችን ጭንቀት አይተህ ከዛ በኋላ ደግሞ ወደ ነበሩበት ለመመለስ ጥረት ማድረግ ነው በስነ ልቦና ነው። ምናልባት አሁን አንተ የኮኮቤን ታሪክ ሰምቷል። ህክምና ማለት የስነ ልቡና ድጋፍ ከሚያደርጉላት ባለሙያዎች መካከል አንደኛው አንተ ነህ እና የኮኮቤ ጉዳትና አንዳንድ ጊዜ ሰዎች ሀዘን ሲደርስባቸው ቶሎ የመመለስ ነገር አለ። በጣም የምትወደውን ነገር ስታጣ ደግሞ ሀዘንን የማብዛት ነገር አለ እና ስለ ኮኮቤ እስኪ ንገረን አንተ አሁን በስነ ልቡና እይታ ስታየው ምን ያክል የእሷ ከባድ ሊሆን ይችላል? ሁላችንም ብንሆን ያልጠበቅነው ነገር ሲገጥመን ወይንም ደግሞ የምንወደውን ነገር ስናጣ ሀዘን እናዝናለን እና ረጅም የሆነ የሀዘን ጉዞ ውስጥ እናልፋለን፣ ወይንም ግሪፍ ከርቭ የምንለው ማለት ነው። ሀዘን ውስጥ የምንገባው፣ ድብርት ውስጥ የምንገባው፣ ጭንቀት ውስጥ የምንገባው የሆነ ነገር ስላጣን ነው። ግን ይሄ ማጣት የምንለውን ነገር ቀለል አድርገን ባናየው በጣም ጥሩ ይሆናል። ብዙ ጊዜ ስለ ማጣት ስናስብ የምናስበው ስለሚታዩ ማጣቶች ብቻ ነው። ለምሳሌ ቤት ስለመቃጠል ብቻ ልናስብ እንችላለን። ንብረትን ስለማጣት ብቻ ልናስብ እንችላለን። ግን ሰዎች አሰቃቂ አጋጣሚ ሲገጥማቸው የሚታይ ነገር ብቻ አይደለም የሚያጡት፣ እሱ እንዳለ ሆኖ ደግሞ የማይታይ ነገር ደግሞ ያጣሉ ውስጣቸው ላይ ማለት ነው። እና ይሄ በጣም ብዙ ነው። ሀዘኑን ጥልቅ የሚያደርገው የሀዘኑን ሂደትም ረጅም የሚያደርገው በውስጣቸው የሚያጡት የማይታየው ነገር ብዙ ስለሆነ ነው። እና ለምሳሌ በራስ መተማመናቸውን ሰዎች ሊያጡ ይችላሉ። ተስፋ ሊያጡ ይችላሉ። ሰውን እንደ ሰው ረጅም መንገድ የሚያስኬደው ሰውን በምድር ላይ የሚያኖረው ገንዘብ አይደለም፣ ሰውን የሚያኖረው ተስፋ ነው። እና አሰቃቂ አጋጣሚ ሲገጥማቸው ሰዎች ተስፋቸውን ያጣሉ። በሰዎች ላይ ያላቸውን እምነት ሊያጡ ይችላሉ። ከዚህ በተጨማሪ ደግሞ የህይወት ትርጉም ሊጠፋባቸው ይችላል። ለምሳሌ የህይወቴ ትርጉም ነው፣ የህይወቴ አላማ ነው ብለው የወሰኑትን ነገር ሊሆን ይችላል ያጡት። ስለዚህ ያን ነገር ሲያጡ አብረው የራሳቸውንም ህይወት ነው የሚያጡት ማለት ነው። እና አንዳንድ ጊዜ ሰዎችን የምንናገረው እና ተገቢ ያልሆነ ቃል አለ፣ ዋናው የአንቺ መኖር ነው እንላለን፣ ዋናው የአንተ መትረፍ ነው እንላለን። ግን አሉ ወይ የምር እኛ እንደምናስበው ተርፈዋል ወይ? መኖር የሚባለው ነገር ምንድን ነው? አንድ ሰው እኖርለታለሁ ብሎ የሚያስበውን ነገር ካጣ በኋላ እሱስ የምር አለ ወይ? የህይወቴ አላማ ነው ብሎ ያሰበውን ነገር ሲያጣ እሱ ራሱ በህይወት አለ ወይ? እንደዛ ብለን ነው መጠየቅ ያለብን። እና የህይወት አላማቸውንም ሰዎች አብረው ሊያጡ ይችላሉ ማለት ነው። ትልቅ ቀውስ ውስጥ ይገባሉ። መንፈሳዊ ህይወታቸው ትልቅ ቀውስ ውስጥ ይገባል። እውነት ፈጣሪ አለ ወይ? እውነት ይወደኛል ወይ? እውነት ለእኔ ይጨነቃሉ የሚል ስሜት ይፈጠራል። እና እነዚህ የሚታዩና የማይታዩ ለውጦች ተደማምረው ረጅም የሆነ የሀዘን ጉዞ እንዲሄዱ ያደርጋቸዋል።
ስለዚህ ምንድነው ማድረግ ያለባቸው ነው ማለት አሁን እነዚህ ሰዎች መቼስ አሉ በህይወት አሉ አሁን ኮኮቤናት የኛ ፖይንታችን ምስዋናትና አሁን ኮኮቤ የምትኖርለት ነገር ነው ያጣችሁ ግን ህይወቷ ለትኖራልሽ ተቀጣላለች እንዴት ነው መጽናናት የምትችለው ከባድ ነው ረጅም ጊዜ ሊፈጅ ይችላል እንደኛ እንደ ባለሙያ ግን ኮኮቤ ምንድነው ማድረግ ያለባት ወይ ምንድነው ለሷ መደረግ ያለበት ምን ያህልስ ጊዜ ይፈጅባታል አሁን ካለችበት የከፍተኛ ሀዘን ውስጥ ለመውጣት ምን ያህልስ ጊዜ ይፈጅባታል እስኪ በስነ ልቦና እይታ ይሄን ገለጽልኝ ኮኮቤ የገጠማት ነገር በጣም ቀላል አይደለም በዚህ አጋጣሚ በጣም ማዘኔን መግለጽ ፈልጋለሁ አንድ ልጅን ማጣት ቀላል ነገር አይደለም ባልተጠበቀ ባልታሰበ ሁኔታ እኖርለታለሁ የምትለው ዋጋ የከፈለችለትን አንድ ልጇን ማጣት የሚፈጥረው ስሜት ቀላል አይደለም እሷ የሚሰማትን ስሜት እኛ ልንረዳው አንችልም ኮኮቤ የሚሰማት ስሜት የምታውቀው እሷ ብቻ ነች እንጂ ከሰው ወገን ያን ሊረዳ የሚችል ያ ሊገባው የሚችል ማንም የለም የምትሄድባቸው የሐዘን ጉዞዎች አሉ ሁላችንም ቢሆን ያልጠበቅነው ነገር ሲገጥመን የምንሄድበት የሐዘን ጉዞ አለ እና እንደ ማህበረሰብ እነዛን የሐዘን ጉዞ አንረዳቸው ሰዎች በዛ የሐዘን ጉዞ ውስጥ ካልሄዱ ኡነተኛ ህክምና ላይ አይደርሱም ኡነተኛ ፋውስ ላይ አይደርሱም እና መደንገጥ ይኖራል እና የድንጋጤ ጊዜ የምንለው አለ በቃ ሰዎች ደንግጠው ምንድነው እየተፈጠረ ያለው የሚሉትና ኡነታውን የማይረዱበት ወቅት በትክክል እየተራመድኩ ነው በትክክል እየኖርኩ ነው ብለው የማይቀበሉበትና ያን የማይገባቸው ወቅት አለ የመካዱ ወቅት ይኖራል በቃ የተፈጠረው ነገር አልተፈጠረም ብሎ እስከ መወሰን ድረስ ማለት ነው መቀበል አለመፈለግ ያለማመን ሁኔታ ሊኖር ይችላል እንደዚህ አይነት ነገር የገጠመው ሰው ረድቼ አውቃለሁ ሚስቱን ያጣ እና በመኪና አደጋ ነው ሚስቱን ያጣውና አቤት እቃ እየገዛ የሚገባ ለሚስቱ ስጦታ እየገዛ የሚገባ ሰው ነበርና እንደ ማህበረሰብን ስናየው እንዴ ለምን እንዲት አደርጋለ በቃ እሷ ቆሞታለች መቀበል አለበ ብለን መግፋት ነው የምንፈልገው ግን እሱ በልቡ እየሄደበት ያለው ጉዞ ነው ገና አይምሮ አልተቀበለውም ገና አይምሮ አላብላለውምና ይሄ የመካድ ምንለው ወቅት አለ ወደ ንዴት ውስጥ መግባት አለ ከዛ በኋላ ድንገት እንደዚህ አይነት ሁኔታ ላይ ሲቆን በራስ መናደር ሊሆን ይችላል በጎረቤት በቤተሰብ መናደር ሊሆን ይችላል በፈጣሪ መናደር ሊሆን ይችላል እና ይሄኛው ደግሞ ሂደት አለ ዲፕ ወደ ሆኖ ደግሞ ሀዘን የሚገባበት ደግሞ ጊዜ አለ በቃ ተስፋ መቁረጥ ውስጥ የሚገባበት የህይወት ትርጉም የሚጠፋበት ሞትን መናፈቅ የሚኖርበት ደግሞ ጊዜ አለ ከዛ ደግሞ መጨረሻ ላይ ደግሞ መጽናናት ወደ አዲስ ተስፋ መምጣት ደግሞ የሚኖርበት ሂደት አለ ሰዎች ወደምንፈልገው ወደዛ አዲስ ተስፋ ውስጥ እንዲመጡ በዚህ ህይወት ውስጥ ማለፋቸው ግዴታ ነው እና እንዲያልፉ መፍቀድ አለብን እና አሁን ኮኮቤ እያለፈችበት ያለው የህይወት መንገድ ቀላል አይደለም እኛ ሁሉ ጊዜ ሰዎች ደስተኞች ሆኖ ነው ለናያቸው ምንፈልገው እና እኛ እንደምንፈልጋቸው እንዲሆኑ ነው እንጂ ምንፈልገው እነሱ እንደሆኑት እንዲሆኑ አንፈቅድላቸው እንደኛ እኮ ሰዎች እንዲያለቅሱ እንኳን እኮ አንፈልግም እንዲያዝኑ እኮ አንፈልግም ጊዜና ሰዓት መድበን በዚህ ሰዓት መለቀስ አለበት በዚህ ሰዓት መለቀስ የለበትም የምንል ሰዎች ነን እና ስሜታቸውን እንዲያወጡት አንፈቅድም በኮኮቤ ዙሪያ ያሉ ሰዎች ኮኮቤ የሚሰማትን ስሜት እንድታወጣው መፍቀድ መቻል አለባቸው ለኮኮቤ በፍጹም ልንላት የማይገባ ቡቃላቶች አሉ በቃ ልትረሹ ይገባል ልትተዩ ይገባል ለነላት አይገባም ልትተው አትችልም የምትወደው አንድ ልጇን ነው ያጣችው ልትረሹ ይገባል ለነላት አንችልም አይምሮ ይሄን ነገር መዝግቦታል ስለዚህ የሚሰማት ሀዘን ሊሰማ የሚችል እንደሆነ መግለጽ አለብን ሊያጋጥም የሚችል እንደሆነ መግለጽ አለብን ልታለቅስ ትችላለች ልትከፋ ትችላለች በጨዋታዎች መካከል ጸባይዋ ሊቀያየር ይችላልና ሰዎች በእንደዚህ አይነት ሁኔታዎች አልፎ ከመፍረድ ይልቅ ሊፈጠር የሚችል እንደሆነ ልንነግራቸውና የሆኑትን ነገር ልንቀበላቸው ይገባል ልናዳምጣቸው ይገባል ልንሰማቸው ይገባል የሚነግሩን ብዙ ነገር አለ ብዙን ጊዜ ሰዎች በሀዘኑ ሲያልፉ ስለመምከር ነው የምናስበው ስለመናገር ነው የምናስበው ያ ግን ለብዙዎች ፈውስ አያመጣም ሰዎችን ማዳመጥ መቻል አለብን ስሜታቸውን እንዲገልጹት መፍቀድ አለብንና ኮኮቤ በዚህ ሁኔታው ስታልፍ ምን ያክል ጊዜ ይፈጅባታል አናውቅም
እንደየሰው ይለያያል። ለኔ አንዳንድ ሀዘኖች 6 ወር ብቻ ሊፈጁብኝ ይችላሉ። ለአንዳንድ ሰው 1 አመት ሊወስድበት ይችላል። ለአንዳንድ ሰው 5 አመትና 10 አመት ሊወስድበት ይችላል። ግን በትክክል ወደ ፈውስ መምጣት ይችላልች። ለኮኮቤ የስነ ልቦና ህክምና አገልግሎት ይደረግላታል እና በሚኖራት የስነ ልቦና ህክምና አገልግሎት ውስጥ በውስጧ የተቀመጠውን በውስጧ ያለውን ይሄንን አስጨናቂ ነገር እንድታወጣው ነው የምናደርጋት ማለት ነው። ሁልጊዜም ቢሆን የሆነ ነገር ከተሸከምነው እየከበደ ነው አለም ይመጣው እያጎበጠን ነው የሚመጣው። ስለዚህ ኮኮቤን የተሸከመችው ነገር እንዳያጎብጣት ውስጧ የተቀመጠውን ነገር እንድታወጣው እንረዳታለን። ስሜቶቿን እንድትገልጻቸው እናግዛታለን። ተስፋ እንድታይ አሁን ከገጠማት ነገር ባለፈ ደግሞ ሌሎች መልካም ነገሮችን እንድትመለከት በስነ ልቦና ህክምና ውስጥ እንረዳታለን። የኮኮቤ ያጣችሁ ነገር አይተካም። ኮኮቤ ያጣችሁን ነገር መልሳ ልታገኘው አትችልም። ግን የህይወት ተስፋን መልሳ ልታገኘው ትችላለች። የህይወት ትርጉም ግን መልሳ ልታገኝ ትችላለች። እና በአስጨናቂ ህይወት ውስጥም ብትሆን ደግሞ ሌላ አዲስ የህይወት ትርጉም እንድታገኝ ሀዘኗንና ጭንቀቶቿን ሁሉ በማውጣት ደግሞ ፍጹም የሆነ መጽናናትን እንድታገኝ ኮኮቤን እንረዳታለን። በጣም ትልቅ ነገር ነው። እናንተ በመታረጉላት ገዛ ያው ኮኮቤ ተለውጣ እንደምናገኛት ተስፋ እናደርጋለን። ምናልባት ከስነ ልቦና አንፃር አንድ ጥያቄ እንድትመልስልኝ፣ ሞት ለምንድን ነው ሁሌም ለሰዎች አዲስ የሚሆነው? ሞት ሁሌም በህይወት ውስጥ እስካለ ድረስ መኖር እንዳለ ሁሉ መሞት አለና ሁሌ አዲስ የሚያደርገው ሞትን ከባድ የሚያደርገው ምንድን ነው? ለሰዎች ሲቀበሉት ከባድ የሚያደርገው ምንድን ነው? ያው ለአይምሯችን ሁሌ ለመቀበል ከባድ የሆነ ነገር ነው። ሁላችንም እንደምንሞት እርግጠኞች ነን እኮ፣ ግን ያን ነገር ማሰብ ሁሉ አንፈልግም። በጣም ከባዱ ነገር ይመስለኛል በህይወትና ሀሳብ አለኝ ጸገነት። እሺ፣ ወይዘሮ ኮኮቤ የደረሰባት ነገር ከሚባለው በላይ ከባድ ነው። አንዳንዴ መከራ ያልገረፈው ሰው ይህን አይነት ነገር ብትነግሪውም ላይገባው ይችላል። እኔ ከኮኮቤ ጋር የተመሳሰለ ታሪክ አለኝ። ምናልባት የእሷ ልጅ የአስር ዓመት ልጅ ነው፣ እኔ 22 ዓመት ልጅ ነው። ድንገት ወጥቶ ለስራ በዛው የመኪና አደጋ ያለፈው ግማሽ ሰዓት ውስጥ ተደዋውለን፣ በግማሽ ሰዓት ህይወት ውስጥ ነው። 2:30 ተደዋውለናል። 3:30 አካባቢ ነው አደጋ የደረሰበት። ሙሉ ለሊት ስጠብቅ አድሬ ያለው ሳለቅስ፣ ማንም ሰው ያረዳኝ የለም። በቃ ዛሬ ላይመለስ ወጥቷል ማለት ነው። ምክንያቱም ውስጤ የነበረውን ስሜት አውቀዋለሁ። ሰውነቴ ይንቀጠቀጣል፣ ፍርሃት ከበበኝ፣ ሽንቴ ይመጣል፣ ውሃ ጥማለኝ። እኔ ስኳር ታማሚ ነኝ፣ ሆዴ ይንቀጠቀጣል። በትራስ ባቅፈው በምን ብለው ምንም ነገር እንትን ማለት አልቻልኩም። እና ከግቢ ውጭ ያሉ ሰዎች ግቢ ውስጥ ያለችን ሴት ጠርተው ግቢ ክፈችልን ሲሏት እኔ ቤት ነው የመጣው ይሄ ነገር ብዬ ራሴን ለራሴ አርድቻለሁ። ሲቀጥል እዛ ጋር በምታለቅስበት ጊዜ ማንም ያንተን ስሜት የሚረዳው ሰው የለም። እኔ አሁን ካረፈ ግንቦት 27 3 አመቱ አለፈ። እስካሁን አጠገቤ ነው ያለው። ተኝቼ ሲዳብሰኝ አገኘዋለሁ። እንደነበር ነው እንላፋለን፣ እንሳሳማለን። አንዳንዴ እንደማይደርሰው እያወቅኩኝ ቆሜ ቀብሬዋለሁ። ሳጥን አስከፍቼ አይቼዋለሁ፣ ግን እጽፍለታለሁ። ኖትቡክ አዘጋጅና እንዲህ እኮ ሆኖ ነበረ፣ እንዲህ ነው ሲከፋኝ ያለውን ስሜት እጽፍለታለሁ። እንደማይደርሰው አውቃለሁ፣ ማንም እንደማይሰጠው ግን ለኔ ያንን በማደርግ ሰዓት ትንሽ ይሆናል አይደለ? ከድባቴ ውስጥ ትንሽ ወጣለሁ። የሚደብረኝን ነገር እንዲቆሜ እንድረጋጋ እንኳን ያደረገኝ ዙሪያዬን ያለ ጠንካራ ቤተሰብ ስለነበረ ነው እንጂ እኔ መቋቋም ሁሉ እስኪያቅተኝ ድረስ ነው የደረስኩት። ውስጥ አፌ ላንቃዬ በሙሉ ቆስሎ ማለት ነው። እና መቋቋም አትችልም። በእሷ የደረሰውን ነገር ማንም ሰው አይረዳትም። እሳቱ ከባድ ነው። ይሄ የኩበት እሳት የምንለው አይነት ነገር አለ አይደል? የተዳፈነ እንደሱ አይነት ነገር አለው። እና እኔ ዛሬ ላይ ለመቆሜ ምክንያት የሆነኝ ሁለት ነገር ነው። አንድ የቤተሰቤ ጥንካሬ ነው። አንድ ደግሞ የ14 ዓመት ልጅ አለች። ግን ምንድነው መሰለ፣ በፊት እሄዳለሁ ምናልባት ከስነ ልቦና አኳያ የምትረዷት ነገር ካለ በፊት ወደ ቤተሰብ ሄዳለሁ፣ እህቶቼን ጠይቃለሁ፣ ዘመድ አዝማድ ጠይቃለሁ፣ ጓደኛ ጋር ሄዳለሁ። አሁን ማንም ጋር መሄድ አልፈልግም፣ ወደ ቤተሰብ መሄድ አልፈልግም፣ ጓደኞቼንም ማግኘት አልፈልግም። እነሱ ወደ እኔ ገፍተው ከመጡ ነው እንጂ እኔ ወደ እነሱ እንደ በፊቴ አልሄድም። ውስጤ ድባቴ አለ። ወይ ከቴሌቪዥኔ ጋር ነኝ፣ ወይ ከስልኬ ጋር ነኝ፣ ካልሆነ እተኛለሁ። አብዛኛውን ሰዓቴን ቁጭ ካልኩ 2-3 ሰዓት እቀመጣለሁ። በቃ ውስጤ አሁንም ድብት የሚለው ነገር አለ፣ አይለቅህም። እንዲህ ቶሎ የሚፈታ የሚላቀቅህ ነገር አይደለም።
እሱን የሚመስል ሰው ካገኘው ተከትዬ ሄዳለሁ። ረጅም ርቀት አይኔን እከተለዋለሁ ሰው በመሃል እንዳይገባብኝ እየፈለኩ። ቤተክርስቲያን ሲሄድ ጓደኞቹ ሲገቡ ቆሜ ቀብሬው እዚህ መሃል ላይ ነበር ወዴት ሄደ የሚለውን ነገር ፈልጋለሁ። እዛ መሃል ፈልግና ኦ ለካ የለም ወደ ራሴ መለሳለሁ። ሰው ሚያይክ ለብሰ መውጣትህን ነው። እኔ አሁን እንዲህ ስለብስ እንኳን ይሄን ያህል መከራ ምንም ያለብኝ አይመስልም። ፊቴ ደና ነው፣ ውስጤ ግን ከማረር በላይ አሯል። በቃ ከማረር በላይ ስለእውነት ነው ምል ቢከፈት የኔ ሆድ ውስጡ የተቃጠለ ነው። እቤት በምንም መንገድ ሰላማዊ ኑሮ እየኖርኩ በሆነ ምክንያት ግን ብውብ የመበሳጭበት ነገር አለ። ሆት ሆናለሁ አንዳንድ ያልቅሻል እየጩ ይለ ወይ ቤቱን ለቅቄው ብሄድስ ባልኖርስ ምለው ነገር አለ። እና እንደው ብትችሉ ይሄን አይነት ስሜት ውስጥ እንዳትገባኔ ምንም ቢሆን አንድ መጽናኛ አለኝ። እሷ ደግሞ ምንም መጽናኛ ስለሌላት እንደው ይሄን ድባቴ ከውስጧ እንዲወጣ በስነ ልቦና ባለሙያዎች ብትታገዝ ለተለት እንጂ ከባድ ነው። ሰው ደግሞ ሲያይክ ምን ታለቅሻለሽ አታስተኙ ምናምን ይልሃል። ያ አይደለም ያንተ መጥፎ ስሜት አለ እዛ ውስጥ ብዙ ነገር ተላምደሃል። እኔ አሁን የመቅሰስ አስ ሲመጣ ሁሌ ብረበሻለሁ። ለምን ይደውልና እናቴ ምን እየሰራሽ ነው ስራ ይጃለ ወይ እንጀራ ይጋገርኩ የሆነ ነገር መጣው ቶሎ በይ ሻይ ጣጂ ይለኛል። ሻይ ጥጄ ገና 10 ደቂቃ ሳይሆን እየሮጠ መጥቶ መቅሰስ አቀብሎኝ ይሄዳል። እሱ እዛ ከጓደኞቹ የበላው ለኛ እንድንበላ። ይሄ ስሜት መቼ ነው የምትላቀቀው? መቼ ነው እራት ከጓደኞቹ ጋር በልቶ ከሆነ ቴካዌ አድርጎ ያመጣልናል። ይሄ ስሜት መቼ ነው? አይወጣም እኮ እኔ አሁን 3 አመት አልፎታል ግንቦት፣ ግን ከኔ ውስጥ ያልወጣ የሆነ በቃ የተደበቀ ነገር አለ። እና በዚህ መንገድ እንደው እሷን ብታግዟት። እኔ ምክንያቱም በሕክምናውም ዘርፍ ቤተሰብ አለኝ፣ ዙሪያዬንም ያለ ቤተሰብ ጓደኞቼም እግዚአብሔር ይስጣቸው ያጽናኑኝም በሙሉ ጠንካራ ሰዎች ስለነበሩ እንዳልደበር ምን እንዳልል በጣም ጠንክረው ቤት ድረስ ገፍተው የሚመጡ ጓደኞች አሉኝ። እና እነሱ ባይኖሩ ደግሞ ያለው ነገር ከባድ ነው። በዛ ላይ ባለቤቴ በዚህ አይነት መንገድ ነው አንድ አይኑን ያጣው። ተደብቆ ያለቅሳል። እኛ ስናለቅስ ወጥቶ አታልቅሱ እግዚአብሔር የወደደውን አደረገ ይላል። መንፈሳዊ ሰው ነው እሱ። እየተደበቀ ሲያለቅስ ግን ግራ አይኑ 80% አይሰራም። ሾፌር ነው፣ ስራውን አቁሟል። ይሄ ነው ያለው ታሪክ። እና የዛ ሰው ማለፍ ቤተሰቡ ላይ የሚጥለው ጫና የማይላቀቅ ከባድ ሀዘን ነው አግኝታይን ከሆነ። እና በዚህ መንገድ እንደው የምታግዟት ነገር ካለ መቼም ያው በሰውኛው ስጋ ለበስ ስለሆነ እንጽናናለን ይባላል ለብሰን ስንወጣ እንጂ የምትላቀቀው አይነት ነገር አይደለም። አትጽናናም። እና ለዚህ ነው አመሰግናለሁ። እኛም እናመሰግናለን ወይዘሮ አሰገደች። ማለት ያጫወቱን ታሪክ የእሳቸውን በጣም ነው የሚያሳዝነው። እና የእሳቸው ምንድን ነው የእሳቸው ሀዘን ይሄ እስካሁን ድረስ ያልጠፋው ነገር ወደ እሷም እንዳይሆን የእናንተን እርዳታ በጣም ትሻለች ነው። እና እንደው ምንድን ነው የምታደርጉት ነው? አሁን የስነ ልቦና ባለሙያ ነህ፣ ለእንደዚህ አይነት አደጋ ለደረሰባቸው ሰዎች ነው እናንተ የማማከር አገልግሎት የምትሰጡት። እና ምንድን ነው ልትል የምትፈልገው እዚህ ጋር? ወይዘሮ አሰገደች በጣም ነው ማዝነው። ያጋጠሙት ነገር ቀላል አይደለም። እርሶ እንዳሉት ነው ያሉበትን ስሜት ማንም ሊረዳው አይችልም፣ ማንም ሊገነዘበው አይችልም። እና እግዚአብሔር መጽናናቱን ሊሰጡት እመኛለሁ። ወይዘሮ አሰገደች እርሶ ሲገልጹት የነበረው መረበሹ፣ መናደዱ፣ እንደገና ይመጣል ብሎ መጠበቁ ምልክቶቹ ሁሉ በእርሶ አይነት ውስጥ የሚያልፍ ሰው ሊያጋጥመው የሚችል ነው። እና በጊዜ ሂደቶች ውስጥ ከዛ እየዳኑ ይሄዳሉ። እነዛ በመፈጠራቸው መረበሽ አይገባውትም። ልቦት የሚሄድበት የሀዘን ጉዞ ነው እና እውነተኛ ፈውስ ያገኛሉ። ማንኛውም ሰው እርሶ ባለፉበት ነገር ውስጥ ቢያልፍ እርሶ እየተሰማዎት ያለው ሀዘን ይሰማዋል። ስለዚህ በስሜቶቹ ምክንያት የአእምሮ ህመም እንደሆነ ማሰብ አይጠበቅቦትም። የፈጠረው ነገር አይምሮት ላይ የሚፈጥረው ራሱን የቻለ ተጽዕኖ ነው እና በጊዜ ሂደት ውስጥ እነዚህ ስሜቶች ቀንሰው ፍጹም ደግሞ ፈውስ ማግኘቱት የማይቀር ነገር ነው። ስሜቱ ይኖራል። ተጨማሪ እርዳታ የሚያስፈልግ ይመስለኛል። ቢሮ ቢመጡ
በደንብ አድርገን እርሶንም ማገዝ እንችላለን ደስ ይለኛል። አስጨናቂ በሆነ አጋጣሚ ውስጥ ላለፉ ሰዎች የሚሰጥ ራሱን የቻለ ፕሮግራም አለ፣ ትራውማ ሂሊንግ ወይንም ደግሞ ካሰቃቂ አደጋ መዳን የምንለው ማለት ነውና በዋናነት ስሜቶቻቸውን እንዲገልጹ የምናደርግበት ነው። በዋናነት ውስጣቸው ያለውን ሀዘን እንዲያወጡት የምናደርግበት ነው። ከዚህ ቀጥሎ ደግሞ ስለራሳቸው ያላቸው ማንነት የተዛባ ይሆናል። ስለራሳቸው ያላቸው እይታ የተዛባ ይሆናል። አሰቃቂ አጋጣሚዎች ከሚፈጥሩት ነገሮች መካከል አንደኛው ስለራሳችን የተዛባ አመለካከት፣ የተዛባ እይታ እንዲኖረን ነው የሚያደርጉት። እኔ እኮ አልጠቅምም፣ እኔ እኮ አልረባም፣ እኔ እኮ ፈጣሪ ቢጠላኝ ነው እንዲህ ያደረገብኝ፣ እኔ እኮ ፈጣሪ ባይወደኝ ነው እንዲህ የሆነብኝ፣ በምድር ላይ እድለኛ ያልሆንኩት እኔ ነኝ የሚል የተዛባ አመለካከቶች ይፈጠራሉ። እና ሰዎች ከእንደዚህ አይነት የተዛባ አስተሳሰብ ውስጥ ወጥተው ትክክለኛ የሆነውን ማንነታቸውን እንዲያገኙት ስቃያቸውን በመግለጽ ደግሞ ፍጹም የልብ ፈውስ እንዲያገኙት የምናደርግበት ነው። ኮኮቤንም በዋናነት በዚህ መልኩ ነው እርዳታ የምንሰጣት። እና የልብ ፈውስ አግኝታ ተስፋዋ ተመልሶ የተፈጠረው ነገር እንዳለ ሆኖ ግን ህይወቷን ደግሞ መቀጠል እንደምትችል ተስፋ አደርጋለሁ። እናመሰግናለን አቶ ኤርሚያስ ኪሮስ። እንግዲህ የስነ ልቦና ማማከር ስራ ነው የሚሰሩት። ከዚህ በኋላ በቋሚነት ኮኮቤ ካለችበት ከባድ የሀዘን ስሜት ውስጥ እሷን እንግዲህ በስነ ልቦና እርዳታ ለማድረግ እንግዲህ ከዚህ በኋላ ያ ስራ ይሰራል ማለት ነው። ወይዘሮ አሰገደችንም በዚህ አጋጣሚ እኛም የእርሶ ሀዘን ይሰማናል፣ እግዚአብሔር እስከ መጨረሻው መጽናናትን እንዲያደርግሎ እንመኛለን። የቅዳሜን ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ።